ዮሴፍ ለያዕቆብ ልጅ ብቻ አይደል ቃል ትንቢቱ ነው ከሰማይ የሚጠብቀው ክብር ነው ዮሴፍ የእስራኤል በረከት የእስራኤል እንጀራ ነው ጥላ ነው ያዕቆብም ልብሱን ቀደደ በወገቡ ማቅ ታጥቆ ለልጁ ብዙ ቀን አለቀሰ የልጅ ልብስ ነው ይሄ ከፋውሬ በልቶታ ዮሴፍ በርግጥ ምን ብሏል ተበጫጭቋል በህይወት ብዙ ሰልፍ በስቶብሃል አይደል እግዚአብሔር ምስክሬ ነው አንተ የቤተሰቦች ጥላ ነህ አንድማ ዛሬ አጥር ሰብሮ የሚገባ ሰው አለ በሚገሉ መንገዶች አልፋል አይደለ በከባድ ጎዳና ሄደሃል አይደል ለሌሎቹ ያልከበደ ነገር ላንተ ከብዶብሃል እርግጠኛ ሆኜ ልንገርህ ነገ ለቤተሰቦችሽ እንጀራ ነሽ ለዘር ማንዘሮች በር ነህ እንደውም አንድ ሰው ላይ ልናገር ነው ለዚህ አገር በረከት የሚሆን ሰው አለ ወላ ካፋራ ዲያሳ በትልልቅ ዜና ላይ የምናገኘው ሰው አለ ብዙ ቀን ያስለቀሳችሁ ያጸለያችሁ በየነቢያት ጋር ያዞራችሁ በየቦታ ፎቶን ይዛችሁ ያለቀሳችሁት ነገር ዛሬ ራሱ እየተራመደ ይመጣል ይሄ ልጅ አለ ለየት ያለ ልጅ ስለዚህ ያዕቆብ ለየት ያለ ልብስ ያለበሰው ፕሮፌቲክ ነበር you are not ordinary ብሎ ከ12ቱ አንዱ ብቻ አይደለም አንተ የሰባ ቴንሽን አንተ ላይ ነው ስለዚህ ያዕቆብ ከሌሎቹ ልጆች ለየት አድርጎ ዮሴፍን ነው የሚያየው ከ12 ልጆች መካከል አንዱን ይነክሳል ብሎ ይጠብቀው የሚጠብቀው ልጁ ልብስ በደም ተለውሶ አንድ ቀን ቤቱ መጣለት ወንድሞቹ ልብሱን ይዘው መጡ ምንድን ነው አለች ይሄ የምትጠብቀው ይነክሳል ብለህ ክብር አይበታለሁ ያልከው ልጅ አውሬ በለው ይኸው ልብሱ እስቲ ቼክ አድርጎ የእሱ ነው ልብሱን አየሁ ነው ይታለ ለየት ያለ ነበር ሌላ ቦታ የለም ይሄ ልብስ አውቀዋለሁ ኦርዲነሪ አይደለም ለብቻው ነበር የገዛውለት ልክ ነው ልብሱ ራሱ ነው በእርግጥ ልጄን አውሬ በልቶታል ሞቷል ልጅ ይሄን ግን አልቀበል ልጆቹ ተሰበሰቡ ይላል በደም ሰበሰቡ አባሉት የቀረውን ለፍሬ አርግልህ 11 ልጅ ቀርቷል እኮ ቶሎ አንድ ልጅ ተው ልጅ አይደለም ሞት ቃል ነው ሞት ህልም ቀብረ ተጽናና ነው የምትሉኝ እና መጣ አለቅሳለሁ እስከ መጨረሻው አልጽናናም በዙ ወንዶች ልጆቹና ሴት ልጆቹ ሁሉ ሊያጽናኑ ተነሱ መጽናናት ቢያለ ዛሬ መጽናናት ላቃታችሁ ጉዳይ በዚህ ጉዳይ እድሜ ልኬን ነው ማለቅሰው እግዚአብሔር ያን ይፈርዳል ላላችሁ ጉዳይ የመልስ ሌሊት ይሆናል አሁን ላንተ የሚሆነው ነገር ነገር በሚጠሉ መካከል ለየት ያለ በር ይከፈትላል እስከ ዛሬ ባልታየ ግሬስ የሚገለጥ ሰዋል ባልታየ ጸጋ የሚገለጥ ሰዋል አፉ እሳትም ይተፋ ሁዳን ጋታ ጋታ ካንታ ላይቀኑብኝ አይችሉ መሃራሃ ያሾፉብኝ ሁሉ የሰደቡኝ ሁሉ የመጨረሻ ነው ያሉኝ ሁሉ በስተ መጨረሻ መጣ ያሉ ሁሉ እግዚአብሔር በሚያደርግልን ነገር ስብሰባ ይቀመጣል ጓደኞች ያልሰሩት ስራ ይከፈትላ ሽሚያ የሌለው እንጀራ ይመጣል እማትደባደብበት በር ይከፈታል ለየት ያለ ነገር አንተ ጋር ይመጣል ክብር አለ ተብላችሁ ክብር ያጣችሁ ሞገስ አለ ተብላችሁ ሞገስ ያጣችሁ ለምን ከነብይ ትጣላለ ለምን ትንቢቱን ታማለ አለቀስክ አይደል እግዚአብሔር ዛሬ መልስልሻል ማሐራሳ የተነገረ ነገር ሊፈጸም ነው ያወራለ ሊፈጸም ነው እግዚአብሔር የነገረ ሊፈጸም ነው ትንቢት ሊፈጸም ነው የተወራለ ሊፈጸም ነው ህልም ተፈጽሞ ሰው ሊሰበሰብ ነው እግዚአብሔር ያለ ተፈጽሞ ሰው ሊያመሰግን ነው ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ጩኸቴንም ሰማ ከረግረግ ጭቃ ወጣኝ አረማመዴን አጸና ቆይቼ ለመንከው እግዚአብሔር ይጎበኛል ይሁን አለ